ለመላ የክርስትና ሃይማኖት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ ያልኩኝ ኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ፣ አብራችሁኝ ቆዩ። በኢትዮጵያ ጥምቀት በዓል በኦርቶዶክስ ተዋህዶና በካቶሊክ እምነት ተከታዮች ዘንድ በደማቅ ሁኔታ ተከብሯል። በዓሉ በተለይም በፍንፍኔ ጃን ሜዳ፣ በጅማ፣ በነቀምት፣ በአዳማና በተለያዩ አካባቢዎች ሲከበር ውሏል። እንዲሁም በባቱ በደምበል ሐይቅ ደሴቶችና በወንጪ ሐይቅ ደሴት በድምቀት ሲከበር የዋለ ሲሆን በአጠቃላይ የሀገሪቱ ክፍሎች በተለያዩ ሃይማኖታዊ ስነስርዓቶች ተከብሯል። ትናንት የጥምቀት ከተራ በዓል በመላ ሀገሪቱ የተከበረ ሲሆን በዚህም ሃይማኖታዊ ስነስርዓት መሰረት ታቦታቱ ከያ ቤተ ክርስቲያኑ ወጥተው ወደ ማደሪያ ባህረ ጥምቀት ገብቷል። በዛሬው ዕለትም በባህረ ጥምቀት ስፍራ የጥምቀት ስነስርዓት ከተከናወነ በኋላ ታቦታቱ ወደ የቤተ ክርስቲያኑ በምዕመናኑ ታጅቦ ተመልሷል። በሌላ ዜናችን የሃይማኖትና ፖለቲካ ጎራ መደበላለቅ ህዝባችንን አንድነት፣ ፍቅርና ወንድማማችነት የሚሸረሽር ተግባር ነው ሲል የቅማንት ዴሞክራሲያዊ ፓርቲ ገለጸ። የቅማንት ዴሞክራሲያዊ ፓርቲ ይህን ያለው በክርስትና እምነት የሚከበረውን የጥምቀት በዓል አስመልክቶ ባወጣው የእንኳን አደረሳችሁ መግለጫ መልእክት ነው። በመግለጫውም በኢትዮጵያ የጥምቀት በዓል በአንድነትና በመተሳሰብ የሚከበር በዓል መሆኑን ገልጿል። ዝርዝር ዘገባ አለን። የቅማንት ዴሞክራሲያዊ ፓርቲ መግለጫ ለመላ የክርስትና ሃይማኖት ተከታዮች እንኳን አደረሳችሁ መልእክት አስተላልፏል። ፓርቲው በመቀጠልም የጥምቀት በዓል በዓለም ላይ ባሉ በህዝበ ክርስቲያኑ ዘንድ ከፍተኛ የሆነ ክብር ያለው መሆኑን የገለጸ ሲሆን በኢትዮጵያ ደግሞ ከሃይማኖታዊ ስርዓት በተጨማሪ በተለያዩ ባህላዊ ጭፈራዎች፣ ጫዋታዎችና ትዕይንቶች በደማቅ ሁኔታ የሚከበር መሆኑን አስረድቷል። ነገር ግን ከቅርብ ጊዜ ወዲህ በኢትዮጵያ አንድነት ሸርሻሪና ሀገርን አደጋ ላይ የሚጥሉ አይነት አስተሳሰቦች እየተስተዋሉ ይገኛሉም ብሏል። የማንነት ቀውሶች፣ ሃይማኖትና ፖለቲካን ጎራ መደበላለቆች፣ እንዲሁም ራስን አግዝፎ ሌላውን ዝቅ ማድረግ፣ ለሃይማኖታዊ ይዘት ተገዢ አለመሆን በሀገራችን ጎልቶ እየታየ መጥቷል ያለው የፓርቲው መግለጫ፣ ይህ ደግሞ ህዝባችንን አንድነት፣ ፍቅርና መተሳሰብ አደብዝዟል ብሏል። የማንነት ቀውሶች፣ ሃይማኖትና የፖለቲካ ጎራ መደበላለቆች፣ እንዲሁም ራስን አግዝፎ ሌላውን ዝቅ ማድረግ፣ ለሃይማኖታዊ ይዘት ተገዢ አለመሆን በሀገራችን ጎልቶ እየታየ መጥቷል ያለው የፓርቲው መግለጫ፣ ይህ ደግሞ የህዝባችንን አንድነት፣ ፍቅርና መተሳሰብን አደብዝዞታል ብሏል። በተጨማሪም የእርስ በርስ መጠራጠር እንዲፈጠርና ሀገር እንዳትረጋጋ አድርጎታል ነው ያለው ፓርቲው በመግለጫው። በመቀጠልም በአንድ በኩል ከቀበሌ እስከ ሀገር መንግስት ድረስ የህዝብን መሰረታዊ የማንነት፣ የልማት፣ የሰላምና የዲሞክራሲ መብት ተጠቃሚነት ጥያቄዎች በወቅቱና በአግባቡ አለመፈታታቸው ለሰላም መደፍረሱ ዋነኛ ምክንያት መሆኑን ገልጿል። በሌላ በኩል ደግሞ በአንዳንድ አካባቢዎች ልዩነቶች በሰከነ መልኩ በውይይት ከመፍታት ይልቅ መሳሪያን የመፍትሄ አማራጭ አድርጎ መጠቀም ሀገሪቷን የከፋ አደጋ ላይ በመጣል የሰላም እጦት ምክንያት ሆኗል ብሏል። በመጨረሻም ሁሉም ሰላም ለሀገሪቷ መሰረት ድንጋይ መሆኑን አውቆ በተለይም በዓላትን በሰላም በማክበር የበኩሉን ድርሻ እንዲወጣ ጥሪ አቅርቧል። ህገወጥ የሰዎች ዝውውር ከመቼውም ጊዜ በላይ የጨመረ መምጣቱ ተገለጸ። ይህ ህገወጥ የሰዎች አዘዋዋሪ ቡድን ሰንሰለት ሹመኞች፣ የኢሚግሬሽን ሰራተኞችና በርካታ ደላሎች እንዲሁም አቅራቢዎች ድረስ ያካተተ ነው ተብሏል። ህገ ወጥ የሰዎች መዘዋወር ስራ ላይ የተሰማሩ ወንጀለኞች በብዙ የንጹሐን ዜጎች ህይወትና ገንዘብ ላይ ትልቅ ዘረፋ እየፈጸሙ ስለመሆናቸውም ተነግሯል። ጫልቱ ተፎር ዝርዝር አላት። ህገወጥ የሰዎች ዝውውርን መደበኛ ስራ አድርገው እንደ ባሪያ ንግድ ዘመን ወገኖቻቸውን ከቤታቸው እያፈናቀሉ በሰው ንግድና ሽያጭ በዜጎች ሰቆቃ የደለበ ሀብትና ንብረት ለማፍራት የበቁ ገንዘብ ለማግኘት ሲሉ ማንኛውንም አይነት የወንጀል ድርጊት መፈጸም ወደኋላ የማይሉ ስለመሆናቸው መረጃዎች ያመላክታሉ። ይህ ህገወጥ የሰዎች አዘዋዋሪ ቡድን ሰንሰለት ሹመኞች፣ ኢሚግሬሽን ሰራተኞችና በርካታ ደላሎች እንዲሁም አቅራቢዎች ድረስ ያካተተ ነው ተብሏል። ሰርቼ አገኛለሁ፣ ያልፍልኛል፣ ህይወት ይለወጣል፣ ስለዚህም በማንኛውም መንገድ ተጠቅሜ ከሀገር መውጣት አለብኝ ብለው በመወሰን በህገ ወጥ የሰዎች ዝውውር ነጋዴዎችና ደላላዎች አማካኝነት ህይወቱን ለማንኛውም አደጋ አሳልፎ ከመስጠት ሀገሩን ጥሎ ስደትን መርጦ ከተሳካለት ድንበር አልፎ ይወጣል፣ ካልተሳካለትም በህመምም ሆነ በአውሬ በመበላት ከመንገድ ይቀራል፣ አስከፊ ፈተናዎችን ያሳልፋል። ሞታቸውን እንኳን ቤተሰብ ሳያውቅ የቀሩ በርካታ ኢትዮጵያውያን አሉ። የአሳ ነባሪ ሲሳይ ሆነዋል። ሞተው ተገኝተው እዚያው የተቀበሩ
ያለውን ብዙዎች ናቸው። በአፍሪካ የተለያዩ ሀገራት ውስጥም በህገወጥ መንገድ ሌላ ሀገርን ድንበር ጥሰው በመግባት መታወቂያ ሳይኖራቸው የተያዙ ታስረው በየፍርድ ቤቱ የሚቀርቡት ኢትዮጵያውያን ቁጥራቸው ከፍተኛ ነው። እነዚህ ዜጎች ህገወጥ ጉዞ ዋነኛ አስተባባሪዎች ደግሞ ህገወጥ የሰዎች ዝውውርን መደበኛ ስራ አድርገው የሚንቀሳቀሱ ቡድኖች ናቸው። አንድን ሰው አንድ ሀገር እንልካለን ሲሉ እንደየሀገሩ ቅርበትና ርቀት የሚጠይቁት የገንዘብ መጠንም አላቸው። ለአፍሪካ፣ ለአረብ ሀገራት፣ ለኤሽያ፣ ለአውሮፓና አሜሪካ እንደማለት ነው። ይህ ግብርና ታክስ የማይከፈልበት ጥቂት ደላሎችና ህገወጥ የሰዎች ዝውውርን በድብቅ የሚሰሩ ግለሰቦች በዚህ ወንጀል ድርጊታቸው በግፍ የከበሩበት ነው። ከፍተኛ ሀብት ያከማቹበት ከመንግስታዊ ቢሮክራሲውም ጋር በሚስጥር የሚሰሩ እንደ ባሪያ ዘመን ንጹሃን ዜጎችን ለገንዘብ ሲሉ በባዶ ፕሮፓጋንዳ እየደለሉ የሸጡበትና የለወጡበት ሁኔታ ነው የተፈጠረው። ዛሬም በየእስር ቤቱ ታስረው የሚማቅቁ እንዳሉ መረጃዎች ይጠቁማሉ። ይህም ሆነ ግን ህገወጥ የሰዎች አዘዋዋሪዎች ዛሬም በርካታ ኢትዮጵያውያንን በህገወጥ መንገድ ከሀገር እያስወጡ ለከፋ መከራ እየዳረጉ ስለመሆናቸው ነው መረጃዎች የሚያሳዩት። ህገወጥ የሰዎች አዘዋዋሪ ቡድን ስደተኞች በየቦታው አግተው በማቆየት ከቤተሰብ ከፍተኛ ገንዘብ አስፈራርተው እየተቀበለ መሆኑን ህገወጥ የሰዎች ዝውውርን ለመከላከል የሰራ ያለው ድርጅት በማስረጃ አስደግፎ ለኦኤምኤን ገልጿል። በምስራቅ ሸዋ ዞን የፈንታሌ ወረዳ ተወላጅ የሆነውና በወረዳው ህዝብ ዘንድ ተሰሚነት ያለው ቦሩ ሮባ በእስር ቤት ውስጥ ህይወቱ ማለፉን ምንጮች ገለጹ። ቦሩ ሮባ ከስድስት ወራት በፊት ከፈንታሌ ወረዳ በመንግስት የጸጥታ ኃይሎች ከተያዘ በኋላ በሸገር ከተማ አስተዳደር ስር ወደሚገኘው ዳለቲ እስር ቤት ተወስዶ ታስሮ መቆየቱን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ሐሙስ ጥር 18 ቀን 2004 ለህክምና ወደ ጳውሎስ ሆስፒታል የተወሰደ ቢሆንም ህይወቱን ማትረፍ ሳይቻል ቀርቷል ነው የተባለው። የቦሩ ሮባ አስክሬን ትናንት ወደ ፈንታሌ ወረዳ መተሃራ ከተማ የተወሰደ ሲሆን የቀብር ስነስርዓቱም ዛሬ ጥር 20 ቀን 2024 መፈጸሙን የወረዳው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በመጨረሻ ዜናችን፣ ሁለት ሳምንታትን ያስቆጠረው የኢትዮጵያና ሶማሊላንድ ስምምነት በቀጠናው ላይ ከፍተኛ ውጥረት እንዳስከተለ ይገኛል። ሰሞኑን በሶማሊያ ኤርትራና ግብጽ መካከል እየተደረገ ያለው የከፍተኛ አመራሮች ውይይትና ከኢትዮጵያ አዳዲስ ተዋጊ ጀቶችና ድሮኖች ታጣቂዎችን ማለትም በብዙዎች ዘንድ ጦርነት ይጀመራል ይሆን የሚል ስጋት ፈጥሯል። ኢጋድና የአረብ ሊግ ውይይትም ለማድረግ ጥሪዎችን አቅርቧል። አሜሪካን ጨምሮ የተለያዩ የዓለም አቀፍና የአህጉር አቀፍ ድርጅቶችን በስምምነቱ ዙሪያ ሁለቱም ወገኖች ውጥረቱን እንዲያራግቡ የገለጹ ሲሆን የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበርም አሳስቧል። ኤርትራ በጉዳዩ ላይ ምንም አይነት አስተያየት ባትሰጥም የሶማሊያ ፕሬዝዳንት ግን ኤርትራ ከጎናችን ነች ብሏል። ግብጽ በበኩሏ ከውጥረቱ ይበልጥ ለመጠቀም ባለመ መልኩ ከሶማሊያና ኤርትራ አመራሮች ጋር ግንኙነቷን አጠናክራለች። በዚህም የሁለቱን ሀገራት መሪዎች ለጉብኝት ጠርታለች። የሶማሊያው ጠቅላይ ሚኒስቴር ሐምዛ አብዲ ባሬ ባለፈው ሳምንት ቅዳሜ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ዝግጁ ነን ያሉ ሲሆን የሀገሪቱ ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ ጠላታችን ብለው ሲጠሩም ተደምጧል። የሁለቱ ሀገራት ስምምነት ተከትሎ በሶማሊያ የተቃውሞ ሰልፍና ዛቻዎች ሲበረክቱ፣ በሶማሌላንድ ደግሞ የድጋፍና ተቃውሞ ሰልፎች በተመሳሳይ ቀን ተስተናግዷል። ኢትዮጵያ በበኩሏ የአባይ ግድብ ስንገድብ ተመሳሳይ ተቃውሞዎች እንደነበሩ ገልጻ ተቃውሞ ግን ግድቡን ከመገደብ አላገደንም ብላለች። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።